Solutions of ionic solids in water ionic soliዶች ውሃ ውስጥ ዋተር ውስጥ ሲቀላቀሉ ያለውን ሶሉሽን ነው የምናየው። ሜኒ ionic compounds are soluble አብዛኞቹ ionic compounds ያው ionic compounds የሚባሉት ብዙ ጊዜ አንዱ ኤሌክትሮን ይሰጣል አንዱ ደግሞ ይቀበላል እና ሼር ያደርጋሉ ማለት ነው። ብዙ ጊዜ ሜታል ከነን ሜታል ጋር ነው ያ ማለት ለምሳሌ ሶዲየም እና ክሎሪን ሲገናኙ ሶዲየም ክሎራይድ ሶዲየም ሜታሉ ነው ክሎሪን ነን ሜታል ሶዲየም ኤሌክትሮን ይለቃል ክሎሪን ደግሞ ኤሌክትሮን ይቀበላል እና እንደዚህ አዮኒክ ኮምፓውንድስ የሚባሉት እና አዮኒክ ኮምፓውንዶች ሶሉብል ናቸው በውሃ ብዙ ጊዜ at least 1 gram dissolves in 100 ሚሊሊትር ዋተር በ100 ሚሊሊትር ውሃ ቢያንስ 1 ግራም አዮኒክ ኮምፓውንድ ዲዞልቭ ይሆናል እና however not all ionic compounds are soluble ነገር ግን ሁሉም soluble ናቸው ማለት አይደለም የማይሟሙም አሉ for instance potassium chloride is readily soluble potassium chloride ስናይ ionic compound ነው potassium እና chlorine ሲገናኙ ያለ ነው እና ይሄ በቀላሉ ይሟሟል በውሃ whereas AgCl silver chloride ነው ይሄ ግን insoluble አይሟሟም በውሃ እና calcium chloride ደግሞ በመናይበት ጊዜ ionic compound ነው slightly or sparingly soluble በትንሹ ይሟሟል slightly ነው ይሄ ደግሞ ቶሎ አይሟሟም ግን በትንሹ ቀስ ብሎ ይሟሟል እና የተለያየ ባህሪ ያላቸው ግን አብዛኞቹ ionic compounds ምን ይሆናሉ ነው ይሟሟሉ ውሃ ውስጥ Ionic compounds that are soluble in water exist in their ionic state as hydrated cation and anions within the solution. እነዚህ ionic compounds የሚሟሙት ionic compounds እዛ ሶሉሽን ውስጥ ምንድነው ምን ይሆናሉ cation እና anion ይሆናሉ ተመልከቱ ለምሳሌ ሶዲየም ክሎራይድ ያው ጨው በውሃ ሲገናኝ ማለት ነው ሶዲየም ክሎራይድ በውሃ ሲገናኝ ሶዲየም ክሎራይድ መጀመሪያ ከመገናኘቱ በፊት ሶዲየም ከክሎሪን ጋር እንደዚህ ነበር አቀማመጡ ሶዲየም ክሎራይድ ይሄንን ይመስል ነበር ከመገናኘቱ በፊት ሶዲየም ክሎራይድ ክሪስታል ሆኖ እንደዚህ ይገኝ ነበር ከዛ በውሃ ሰራውንድድ ሲሆን ተመልከቱ ክሎሪን ከሶዲየም ይለያያል ሶዲየም ከዋተር ከኦክሲጅን ጋር ክሎሪን ፓርሻሊ ፖዚቲቭ ሳይድ ሶዲየም ፖዚቲቭ የሆነው ደግሞ በፓርሻሊ ኔጌቲቭ ሳይድ ነው የሚሆነው ያ ማለት በውሃ ኦክሲጅን ነው አይደል ፓርሻሊ ኔጌቲቭ ሳይዱ እና በዋተር በኦክሲጅን በኩል ነው ሶዲየም ከታዮኑ የሚሆነው ክሎሪን አናዮኑ ደግሞ በፓርሻል ፖዚቲቭ በኩል በውሃ ሰራውንድድ ሲሆኑ እንደዚህ ነው ተመልከቱ ክሎሪን አለ እዚህ ጋር በዚህ ዋተር የዋተሩ ምን ሃይድሮጅን ፖዚቲቭ በኩሉ ነው ሶዲየምን ደግሞ በመታዩበት ጊዜ ሶዲየም ፖዚቲቭ ነው ኔጌቲቭ የዋተር ኔጌቲቭ ሳይድ ኦክሲጅን በሱ ነው የሚከበበውና እንዲህ ነው የሚከበቡት ከታዮኖቹና አናዮኖቹ በዚህ አይነት መልክ ነው የሚከበቡት ማለት ነውና For ionic compounds that are not soluble in water, the ions are so strongly attracted to one another in the crystalline lattice that they cannot be broken apart by the partial charges of the water molecule. የማይሟሙት ደግሞ ለምሳሌ ሲልቨር ክሎራይድ አይሟሟም ብለናል ለምን ሲልቨር ክሎራይድ በሲልቨር እና በክሎሪን መሃል ያለው ቦንድ ሁለቱንም የያዘው ቦንድ በዋተር በኤችቶ በዋተር ምን አይሆንም አይሰበርም ወይንም አይከፈልም እዚህ ጋር ያሉት በሶዲየም እና በክሎሪን መሃል ያለው ቦንድ በዋተር አማካኝነት ምንድነው መሰበር ችሏል ወይንም መለያየት ችሏል በዚህ በሲልቨር እና በክሎራይድ መሃል ያለው ግን በዋተር አማካኝነት አይሰበርም ወይንም ዋተር ይሄን ከፍቶ አይገባም ስለዚህ መሃላቸው ላይ ያለው ኢነርጂ እሱም አጣብቆ የያዛቸው ኢነርጂ ላቲስ ኢነርጂ ይባላል ላቲስ ኢነርጂያቸው እንደዚህ ሶሉብል በማይሆኑ ላይ ሃይ ነው ማለት ነው በቀላሉ በዋተር ሞለኪውል የማይሰበር ነው ብሮከን የማይሆን ነው thus
for solutions of ionic solids in liquids, the lattice energy or the energy required to separate the ionic solids particles apart from a crystal lattice, and hydration energy, the energy released when the solute particle is surrounded by the solvent cage must be considered. ስለዚህ ሁል ጊዜ አዮኒክ ሶሊድ በሊኩዊድ በሚሟሟበት ጊዜ ሁለት ነገሮችን ማወቅ አለብን። አንደኛ ላቲስ ኢነርጂ ያ ሶልቨንቱ መጥቶ ያንን ለመስበር የሚያስፈልገው ኢነርጂ፣ ያንን የአዮኒክ ቦንዱን ለመስበር የሚያስፈልገው ኢነርጂ፣ ይሄ ላቲስ ኢነርጂ ይባላል። እዚህ ጋር ያለውን ቦንድ ለመስበር የሚያስፈልገው ኢነርጂ እዚህ ጋር በመሃላቸው ያለው ቦንድ እንዲሰራ ያደረገው ኢነርጂ ጋር እኩል ነው ማለት ነው። ከዛ ኢነርጂ ሲበልጥ ነው የሚሰበረው። እዚህ ጋር ያሉት አዮኒክ ኮምፓውንዶች የሚከፈሉት ምን ሲሆኑ ነው? እዚህ ጋር ያለው የዋተር ላቲስ ኢነርጂ ይሄኛውን ላቲስ ኢነርጂ የያዘውን አጣብቆ የያዘውን ላቲስ ኢነርጂ በሚበልጥበት ጊዜ ነው። ስለዚህ ላቲስ ኢነርጂ ይሄ የሚያስፈልገው ኢነርጂ ነው። ምን ለማድረግ? አዮኒክ ሶሊቶችን ሴፓሬት ለማድረግ የሚያስፈልገው ኢነርጂ እሱ መታየት አለበት። ሌላ ስለ ሶሉቢሊቲ ስናወራ ሃይድሬሽን ኢነርጂ ማለት the energy released when the solid particle is surrounded by the solvent, ሶሊዩቱ በሶልቨንት ሲከበብ ያለው ኢነርጂ ነው። አሁን ለምሳሌ እዚህ ጋር ሶዲየም ክሎራይድ አንድ ላይ ነበሩ። ውሃ ሲገባ ምን ሆነ? እያንዳንዱ ሶሊዩት በምን ተከበበ? በሶልቨንት በዋተር ተከበበ። ክሎሪኑም ሶዲየሙም በዋተር ተከበበ። ሲከበብ ያለው ኢነርጂ ነው ሃይድሬሽን ኢነርጂ። ሃይድሬሽን ማለት ራሱ በውሃ ውስጥ የውሃ መግባት ማለት ነው። በዛ ነገር ውስጥ የውሃ መግባት ነው ሃይድሬሽን የሚባለው። ስለዚህ ሶሉሽን ተፈጠረ በምንልበት ጊዜ እነዚህን ነገሮች ኮንሲደር ማድረግ ይጠበቅብናል ማለት ነው። ሌላው ዘ ሶሉቢሊቲ ሩልስ ፎር አዮኒክ ሶሊድ። ስለዚህ ህጎቹ ምን ይመስላሉ? አዮኒክ ሶሊቶች በውሃ ውስጥ በሚገቡበት ጊዜ ይሟሟሉ አይሟሙም ከሚለው አንጻር ሶሉቢሊቲ ሩሎችን በምናይበት ጊዜ ሶሉቢሊቲ is defined as the maximum amount of a substance that can be dissolved in a given volume። ሶሉቢሊቲ ማለት መሟሟት ነው። በሆነ ቮሊዩም ምን ያህል ሰብስታንስ ወይንም ምን ያህል ሶሊዩት ይሟሟል። ለምሳሌ በአንድ ብርጭቆ ውሃ ውስጥ ምን ያህል ማንኪያ ስኳር መሟሟት ይችላል? ሶሉቢሊቲ የሆነ ስቴፕ አለ። ይሟሟና መሟሟቱም ያቆምበት። ዝም ብለን ብዙ ስኳር የምንጨምር ከሆነ ምን ያልቃል አይደል? ዋተሩ ሶሊዩት የሚያሟሟው መጠን ዋተር ያልቃልና በአንድ ብርጭቆ ውሃ ውስጥ ምን ያህል ማንኪያ ስኳር ቢጨመር ነው የሚሟሟው? ስለዚህ ዘ ማክሲመም አማውንት ኦፍ ያ ውሃ ሊያሟሟው የሚችለው ማክሲመም አማውንት ያ ሶሉቢሊቲ ይባላል። ዩዥዋሊ በ100 ሚሊ ሊትር ነው እና ዘ ሶሉቢሊቲ ሩልስ ፎር ኮመን አዮኒክ ኮምፓውንድስ አር ሊስትድ ቢሎው እና ስለ አዮኒክ ኮምፓውንዶች ያለውን ሶሉቢሊቲ ሩል ነው። አንደኛው ምንድነው የሚለው? ኦል ኮመን ሳልትስ ኦፍ ግሩፕ 1 ኤሌመንትስ ሰች አስ ሶዲየም ፖታሺየም ሊቲየም ኤንድ አሞኒየም አር ሶሉብል። የነዚህ ሳልቶች የሶዲየም ሳልት ለምሳሌ የሶዲየም ሳልት ሶዲየም ክሎራይድ ሳልት ነው አይደል? የፖታሺየም ሳልት የሊቲየም ሳልቶችን የነዚህን ሳልቶችን በምንወስድበት ጊዜ የአሞኒየም ሳልቶችን በምንወስድበት ጊዜ ምንድናቸው? ሶሉብል ናቸው፣ ይሟሟሉ። የት? የግሩፕ 1 ሳልቶች ከነሱ የሚፈጠሩት ሳልት ይሟሟሉ። ሌላው ኦል ኮመን ሳልትስ ኮንቴኒንግ አሴቴት ኦር ናይትሬት ኤንድ ሞስት ፐርኮሎሬትስ አር ሶሉብል። አብዛኞቹ ሳልቶች ምን የሚይዙ በውስጣቸው? አሴቴትን የሚይዝ ወይንም ናይትሬትን የሚይዝ። ለምሳሌ ናይትሬት ስንል ሶዲየም ናይትሬት ልንል እንችላለን፣ ሳልት ነው። እንደዚህ ያሉት እንደ ፐርክሎሬት ያሉት ምን ይሆናሉ? ሶሉብል ናቸው። እነዚህን የሚይዙ ውስጣቸው ላይ እነዚህን የሚይዙ ሶሉብል ናቸው። ሶስተኛ ኦል ኮመን ክሎራይድስ ብሮማይድስ ኤንድ አዮዳይድስ አር ሶሉብል። ሁሉም ክሎራይዶች ብሮማይዶች ክሎራይድ ስንል ለምሳሌ ሃይድሮጂን ክሎራይድ አለ፣ ከሃይድሮጂን ጋር ሲገናኝ
ከሶዲየም ጋር ከሆነ ሶዲየም ክሎራይድ አለ። ከማግኔዥየም ጋር ከሆነ ማግኔዥየም ክሎራይድ አለ። ሶሉብል ናቸው። ብሮማይድን ብንወስድ ሶዲየም ብሮማይድ አለ፣ ማግኔዥየም ብሮማይድ አለ፣ አልሙኒየም ብሮማይድ አለ፣ አዮዳይድም እንደዛ። ምንድን ናቸው? ሁሉም ሶሉብል ናቸው። ሁሉም ክሎራይዶች፣ ብሮማይዶች፣ አዮዳይዶች ሶሉብል ናቸው። ኤክሰፕት ከነማን ውጪ? ዞስ ኦፍ የሲልቨር፣ የሊድ፣ የኮፐር፣ የሜርኩሪ ከነዚህ ውጪ። ያ ማለት የነዚህ ክሎራይድ ሲልቨር ክሎራይድን ስናይ AgCl ይሄ ሶሉብል አይደለም። ሊድን ብንወስድም ሊድ ክሎራይድ፣ ኮፐርን ብንወስድ ሊድ ክሎራይድ ሲሆን Cl ይሆናል። ኮፐርን ስንወስድ ኮፐር ክሎራይድ ምን አይደሉም ሜርኩሪ ያሉበት እነዚህ ሲኖሩ እነዚህ ያሉበት ምን እነዚህ ያሉበት ክሎራይዶች፣ ብሮማይዶች፣ አዮዳይዶች ሶሉብል አይደሉም። ለምሳሌ ሲልቨር ብሮማይድ ወይንም ሊድ ብሮማይድ PbBr2 ምን አይደለም ሶሉብል አይደለም። እና ሁሉም ክሎራይዶች፣ ብሮማይዶች፣ አዮዳይዶች ሶሉብል ናቸው ኤክሰፕት ከነዚህ እነዚህ ሲመጡ ከነዚህ ጋር ሲቀላቀሉ ምን አይሆኑም ሶሉብል አይሆኑም። ሌላው ኦል ኮመን ፍሎራይድስ አር ሶሉብል ሁሉም ፍሎራይዶች ሶሉብል ናቸው ከነማን ውጪ? ኤክሰፕት ዞስ ኦፍ ሊድ የሊድ ፍሎራይድ ከሚሆን ውጪ። በፍሎራይድ ጊዜ ሊድ ፍሎራይድ ሶሉብል አይደለም። ከነዚህ ውጪ ሌሎች ፍሎራይዶች ሶሉብል ናቸው። እና የግሩፕ 2A ሜታሎች ሲመጡ ከፍሎሪን ጋር ሶሉብል አይደለም። ግሩፕ 2 ላይ ማን አለ? ማግኔዥየም አለ። ለምሳሌ ማግኔዥየም ፍሎራይድ ሶሉብል አይደለም ማለት ነው። ካልሲየም አለ። ካልሲየም ፍሎራይድ ምን አይደለም ሶሉብል አይደለም። ስለዚህ በፍሎራይዶች ሁሉም ሶሉብል ሆኖ ከማንና ከማን ውጪ? የሊድ ፍሎራይድ እና የግሩፕ 2A ኤሌመንቶች ፍሎራይድ ሶሉብል አይደለም። ሌላው ኦል ኮምፓውንድስ ኮንቴኒንግ ሰልፌት አር ሶሉብል ሰልፌት ያለባቸው ሶሉብል ናቸው። ለምሳሌ ሰልፌት ስንል ሶዲየም ሰልፌት ማለት እንችላለን። ሶዲየም ሰልፌት ወይንም ማግኔዥየም ሰልፌት እነዚህ ሰልፌቶች ሶሉብል ናቸው። ከነማን ውጪ? ከባሪየም ሰልፌት ባሪየም ሰልፌት አሁን ሶሉብል አይደለም። ስትሮኒየም ሰልፌት፣ ሊድ ሰልፌት፣ ካልሲየም ሰልፌት፣ ሲልቨር፣ ሜርኩሪ ሰልፌቶች እነዚህ ኢንሶሉብል ናቸው። ሌሎቹ ሰልፌቶች ሶሉብል ናቸው። ሌላ ኤክሰፕት ፎር ዞስ ኮምፓውንድስ ፎሎዊንግ ሩል 1 ኮምፓውንድስ ኮንቴኒንግ ካርቦኔትስ፣ ሃይድሮክሳይድስ፣ ሰልፋይድስ፣ ኦክሳይድስ ኤንድ ፎስፌትስ አር ኢንሶሉብል። እነዚህም ሩል 1 ላይ ካሉት ውጪ ሩል 1 ላይ እነ ሶዲየም እነ ፖታሺየም እነ ሊቲየም እነ አሞኒየም የነዚህ ሳልቶች ሶሉብል ናቸው ብለናል። ከነዚህ ውጪ የሆኑ ካርቦኔቶች፣ ሃይድሮክሳይዶች ለምሳሌ እዚህ ጋር ሶዲየም ሃይድሮክሳይድን ብንወስድ ሶዲየም አለ አይደል? የሶዲየም ሳልት ምንድነው ሶሉብል ነው ብለናል። ሶዲየም ሃይድሮክሳይድ ከሆነ ምን ይሆናል? ሶሉብል ነው። ነገር ግን ከነዚህ ውጪ ለምሳሌ ካልሲየም ሃይድሮክሳይድ ምንድነው? ኢንሶሉብል ነው። ካልሲየም ሃይድሮክሳይድ በቃ ኦክሳይዶች እንደ ካርቦን ዳይኦክሳይድ ሆነ ካርቦን ሞኖክሳይድ፣ ናይትሮጅን ኦክሳይድ ኦክሳይዶችን ብንወስድ ዚንክ ኦክሳይድ ምናምን ብንል፣ ፎስፌቶችን ብትወስዱ፣ ሰልፋይዶችን ብትወስዱ፣ ሃይድሮጅን ሰልፋይድ ብትወስዱ፣ ካልሲየም ሰልፋይድን ብትወስዱ እነዚህ ምን አይደሉ? ኢንሶሉብል ናቸው። ምኖች? ካርቦኔቶች፣ ሃይድሮክሳይዶች፣ ሰልፋይዶች፣ ኦክሳይዶች፣ ፎስፌቶች ከነማን ውጪ? ከነዚህ ውጪ። ሶዲየም፣ ፖታሺየም፣ ሊቲየም፣ አሞኒየም ከፊታቸው ሲመጣ በዛ ጊዜ ሶሉብል ናቸው። ከፊታቸው የሚመጡት እነሱ ካልሆኑ ሩል 1 ላይ ያሉት ካልሆኑ ኢንሶሉብል ናቸው። ሌላው ሶሉሽን ኦፍ ሊኩርስ ኢን ሊኩርስ ፈሳሽ ውስጥ ምን ይቀላቀላል አይደል? በዚህ ጊዜ in addition to the dissolution of ionic compounds in water
solutions can also be made by mixing two compatible liquids solid እና liquid ብቻ ሳይሆን liquidዎችም ከliquid ጋር ሊቀላቀሉ ይችላሉ the liquid in the lower concentration is termed as solute ትንሽ መጠን ያለው በኮንሰንትሬሽን በመጠን የሚያንሰው solute ሲባል the one in higher concentration is the solvent ስለዚህ ሁለቱም liquid ናቸው ታዲያ ማን ነው የሚሟሟው ልትሉ ትችላላችሁ እና የሚሟሟው የምንለው lower concentration በመጠን አነስ ያለው ምን ይባላል solute ይባላል የሚሟሟው በመጠን በዛ ያለው high concentration የሆነው ደግሞ solvent ይባላል ስለዚህ ሁለቱም ይቀላቀላሉ ማለት ነው for example grain alcohol is a polar covalent molecule that can mix with water alcoholን ብንወስድ grain alcohol polar molecule ነው polar covalent molecule ነው ከማን ጋር ከውሃ ጋር መቀላቀል ይችላል when two similar liquids in terms of polarity are placed together and are able to mix into a solution they are said to be miscible ሁለት ሊኩዊዶች እንደዚህ መቀላቀል የሚችሉ ሊኩዊዶች አንዱ በሌላው መቀላቀል የሚችል ከሆነ miscible ይባላል ሁለቱም ይቀላቀላሉ የማይቀላቀሉ ደግሞ ሊኩዊዶች አሉ ለምሳሌ ዘይትና ውሃን ብንወስድ እነዚህ የማይቀላቀሉ ሁለት ሊኩዊዶች immiscible በመባል ይታወቃሉ እና ከፖላሪቲ አንፃር ነው ሁለቱም ፖላር ከሆኑ ላይክ ከላይክ ጋር ምን ይሆናል ዲዞልቭ ይሆናል ለምሳሌ ኦይል ምንድነው ነን ፖላር ነው ኦይል እና ዋተር አይገናኙም ምክንያቱም ኦይል ነን ፖላር ነው ዋተር ፖላር ነው ለዛ ሁለቱም immiscible liquids ናቸው which of the following exists predominantly in water molecule ውስጥ ያለው ፎርስ predominantly የትኛው ነው van der Waals force iron dipole force hydrogen bond none እና በዋተር ሞለኪውል መሃል አንድ ላይ አድርጎ የሚይዛቸው ቦንድ ሃይድሮጅን ቦንድ ነው አንድን ዋተር እዚህ ጋር አይተናል አንድን ዋተር ሞለኪውል ከሌላው ዋተር ሞለኪውል ጋር አንድ አድርጎ የሚይዘው ቦንድ ዋተር ሃይድሮጅን ቦንድ ነው van der Waals force የሚባለው ዳይፖል ኢንዲዩስ ዳይፖል እና ዲስፐርሽን ፎርስስ እነዚህ ናቸው van der Waals force የሚባሉ ዳይፖል ደግሞ እንደዚህ ፖል ያለባቸው ፖዚቲቭ ፖል እና ኔጌቲቭ ፖል ሲኖራቸው ነው ዳይፖል የሚባሉት አንዱ ለምሳሌ እዚህ ጋር ሃይድሮጅን ብሮማይድ ከዋተር ጋር በሚገናኝበት ጊዜ በሁለቱ መሃል ሁለቱም ምን አላቸው ፖዚቲቭ ፖል እና ኔጌቲቭ ፖል አላቸው በዛ ጊዜ በመሃላቸው ዳይፖል ፎርስ ይፈጠራል ዳይፖል እንዲወስድ ደግሞ አንዱ ባዶ ሆኖ ለምሳሌ እንደ ኦክሲጅን እንደ ናይትሮጅን ያሉት ከፖላር ጋር ነን ፖላሮች ከፖላር ጋር ሲገናኙ ያለው ነው ዳይፖል ኢንዲዩስድ የምንለው which of the following has the highest induced dipole interaction in its molecules highest induced dipole interaction ሊኖረው የሚችለው induced dipole የሚሆነው ምንድነው መጀመሪያ ምንም ነን ፖላር የሆነ ኤሌመንት ፖላሩ እንደዚህ ነን ፖላሩ ላይ በሚቀርብበት ጊዜ ምንድነው ያ ነን ፖላሩ ኢንዲዩስድ ዳይፖል ይሆናል ማለት ነው ያ ወይንም ፖሎችን ይይዛል ስለዚህ እንደዛ አይነት ነው ኢንተራክሽን ነው ይሄ ስለዚህ በጣም እነዚህ ኖብል ጋሶች ናቸው ከላይ ያለው ሂሊየም አለ ኒየን አለ ቀጥሎ አርገን አለ ክሪፕተን ስለዚህ ከክሪፕተን ጋር ሲሆን ነው አየን ዳይፖል ኢንተራክሽኑ ሃይ የሚሆነው ማለት ነው ኦክሲጅን ኤንድ ሰልፈር አር ኢን ዘ ሴም ግሩፕ በአንድ ግሩፕ ነው ያሉት እንግዲህ ኦክሲጅን እና ሰልፈር ኦክሲጅን ከላይ ነው ያለው ሰልፈር ከታች የኦክሲጅን ነምበር አቶሚክ ነምበር 8 ነው የሰልፈር ደግሞ 16 ነው ሁለቱም ያሉት አንድ ግሩፕ ላይ ነው ግሩፕ 6 ኤሌመንቶች ናቸው in the predictable they form compounds with hydrogen ከሃይድሮጂን ጋር ሲገናኙ ዋተር ምን ይሆናል H2O ይሆናል ሰልፈር ደግሞ H2S ይሆናል በዚህ ጊዜ ዋተር ምንድነው ሊኩዊድ ነው ፈሳሽ ነው ሃይድሮጂን ሰልፋይድ ደግሞ ጋስ ነው ይሄ እንዴት ሊሆን ቻለ
አንድ ግሩፕ ላይ ሆነው እንዴት ይሄ ተፈጠረ? ሊኩዊድ ሲሆን እና ጋስ ሲሆን ልዩነቱ ምንድነው? ሊኩዊድ ሲሆን ቦንዱ ወይንም ቅርርቦሹ ሃይ ነው ማለት ነው። በመሃላቸው ያለው አጣብቆ የሚይዘው ዋተር ሲሆን ሁለት ሃይድሮጅን ከአንድ ኦክሲጅን ጋር ሁለት ሃይድሮጅን ከአንድ ኦክሲጅን ጋር ነውና ይሄን አንዱ ሞለኪውል ከሌላው ጋር አጣብቆ የሚይዝ ፎርስ ምንድነው ማለት ነው? ሃይ ነው። እና እዚህ ጋር በመሐከላቸው ሁለቱን ዋተር ሞለኪውሎች አጣብቆ የሚይዘው ምን ቦንድ እንደሆነ አይተናል። ሃይድሮጅን ቦንድ እንደሆነ አይተናል። በሃይድሮጅን ሰልፋይድ ሲሆን አንድ ሰልፈር ሁለት ሃይድሮጅን አንድ ሰልፈር ሁለት ሃይድሮጅን እነዚህን ሁለቱን አጣብቆ የሚይዘው ፎርስ ምንድነው? ዳይፖል ነው። በዚህ ያለው ኔጌቲቭ በዚህ ጋር ካለው ከሃይድሮጅን ፖዚቲቭ ጋር ይሳሳባል። በዚህ ጊዜ ያለው ዳይፖል ፎርስ ነው ያለው በሃይድሮጅን ሰልፋይድ ጊዜ። በዋተር ጊዜ ግን ያው ዳይፖል ፎርስ ነው። ሆኖም ከሱ ስፔሻሊ የሆነ ፎርስ ሃይድሮጅን ቦንድ ነው ያለው። ሃይድሮጅን ቦንድ ከነሱ ይበልጣል። እዛ ውስጥ ካሉት ከዳይፖል ከአይን ዳይፖል ምናምን የሚበልጥ ፎርስ ነው እዚህ ጋር ያለው። ከኢንተርፓርቲክል ፎርሶች ሃይድሮጅን ቦንድ ነው ስትሮንግ እና ሃይድሮጅን ቦንድ ደግሞ ያለው በሃይድሮጅን እና በአንድ በሌላ ኤሌመንት መሃል። እዚህ ጋር ፖዚቲቭ ሃይድሮጅን ነው፣ ኔጌቲቭ ፓርሻል ፖዚቲቭ እና ኔጌቲቭ አለ። ሃይድሮጅን ሲሆን ሃይድሮጅን ቦንድ ለዛ ነው ቦንዱ ስትሮንግ ስለሆነ ከዳይፖል ይልቅ ምን እንዲሆን ያደርጋል? ሞለኪውሎቹ በጣም እንዲቀራረቡ ያደርጋል። ሲቀራረቡ ሊኩዊድ ይሆናሉ። በጣም ስትሮንግ ሲሆን ደግሞ ምንድነው የሚሆነው? ሶሊድ ነው የሚሆነው። ያ ኮምፓውንድ ሶሊድ ነው የሚሆነው በጣም ስትሮንግ ሲሆን። እዚህ ጋር ስትሮንግ ስለሆነ ያ ሃይድሮጅን ቦንድ ሊኩዊድ ሆነ። ይሄኛው ደግሞ ጋስ የሆነው በመሃሉ ያለው ቦንድ ዳይፖል ከሃይድሮጅን ቦንዱ ስለሚያንስ ነው አትራክሽኑ። ክላሲፋይ ኢች ኦፍ ዘ ፎሎዊንግ ጋስ ሶሉብል ኦር ኢንሶሉብል ኢን ዋተር። ሶሉብል ነው ኢንሶሉብል ነው እያላችሁ መልሱ ነው። እዚህ ጋር ባሪየን ካርቦኔት አለ። ካርቦኔቶች ምንድናቸው ብለናል። እዚህ ጋር ያለውም ማየት ነው። ካርቦኔቶች ኢንሶሉብል ናቸው ብለናል። ባሪየም ካርቦኔት ኢንሶሉብል ነው። ሌላ አልሙኒየም ክሎራይድ፣ እዚህ ጋር ክሎራይድ ነው። ክሎራይዶች ምንድናቸው ብለናል። እዚህ ጋር አልሙኒየም ክሎራይድ፣ እዚህ ጋር ኦል ኮማን ክሎራይድስ ምንድናቸው? ሶሉብል ናቸው። ኤክሰፕት ከነዚህ ክሎራይዶች ውጪ ክሎራይዶች ሶሉብል ናቸው። አልሙኒየም ክሎራይድ ሶሉብል እዛ ጋር እያየን መመለስ ነው። ማግኒዥየም ኦክሳይድ ምንድነው? እዚህ ጋር ኦክሳይዶች ምንድናቸው ብለናል። ኢንሶሉብል ናቸው። ከነማን ውጪ? ከሶዲየም ኦክሳይድ፣ ከፖታሺየም፣ ከሊቲየም ኦክሳይድ፣ ከአሞኒየም ኦክሳይዶች ውጪ ያሉት ኦክሳይዶች ምንድናቸው? ኢንሶሉብል ናቸው ብሎ ነግሮናል። ስለዚህ ማግኒዥየም ኦክሳይድ ኢንሶሉብል ነው። ሌላው አልሙኒየም ሃይድሮክሳይዶችም ምንድናቸው? ኢንሶሉብል ናቸው። ከነማን ውጪ? ግሩፕ 1 ላይ ካሉት ውጪ ኢንሶሉብል ናቸው ብሎ ነግሮናል። ሌላ አዮዳይድ፣ ፖታሺየም አዮዳይድ ይላል። ፖታሺየም አዮዳይዶች ደግሞ ምንድናቸው ብሎናል? ሶሉብል ናቸው። ከነማን ውጪ? እዚህ ጋር የነዚህ አዮዳይዶች ከሚሆን ውጪ ያሉት አዮዳይዶች ሶሉብል ናቸው። ስለዚህ ፖታሺየም አዮዳይድ ሶሉብል ነው። ሰልፌት፣ እዚህ ጋር አልሙኒየም ሰልፌት አለ። ሰልፌቶች ምንድናቸው ብለውናል? ኦል ኮምፓውንድስ ኮንቴኒንግ ሰልፌት አር ሶሉብል። አልሙኒየም ሰልፌት ሶሉብል ነው። ካልሲየም ፎስፌት የፎስፌቶችን ዲፊኒሽን ማየት ነው። እዚህ ጋር ፎስፌቶችን ምን አለ? ፎስፌቶች ምንድናቸው? ኢንሶሉብል ናቸው። ከነማን ውጪ? እዚህ ጋር ከተጠቀሱት ውጪ። እዚህ ጋር ከተጠቀሱት የለም ካልሲየም። ስለዚህ ካልሲየም ፎስፌት ኢንሶሉብል ነው። ሌላው ሊድ ክሎራይዶችን ደግሞ እናያለን። ሁሉም ክሎራይዶች ከነማን ውጪ? ከሊድ ውጪ፣ ከሲልቨር ውጪ ብሏል። ስለዚህ ሊድ ክሎራይድ ምን አይደለም? ሶሉብል አይደለም፣ ኢንሶሉብል ነው ሊድ ክሎራይድ። ሌላ ናይትሬት አለ። እዚህ ጋር ሲልቨር ናይትሬት አለ። ስለዚህ ወደ ናይትሬቶች ዲፊኒሽን እንሄዳለን። ናይትሬትን የቱ ጋር ነው የጻፈልን? እዚህ ጋር ናይትሬት ኦል ኮማን ሳልትስ ኮንቴኒንግ አሴቴት ናይትሬት ኤንድ ሞስት ፐርኩሎሬትስ አር ሶሉብል። ስለዚህ ይሄ ናይትሬት ሶሉብል ነው። ማንኛውም ናይትሬት ሶሉብል ነው። ስለዚህ ሲልቨር ናይትሬትም ሶሉብል ነው። ሌላ አሞኒየም ናይትሬት፣ ያው ናይትሬቶች ሶሉብል ናቸው ተብሏል። አሞኒየም ክሎራይድ
የአሞኒየም ክሎራይዶች ሳልት የነዚህ የአሞኒየም ሳልቶች ምንድናቸው ሶሉብል ናቸው ብሎ ነግሮናል classify each of the following pairs as miscible or immiscible የሚቀላቀሉ ወይ የማይቀላቀሉ ያላችሁ መልሱ ነው water and grain alcohol miscible እንደሆነ አይተናል water ከአልኮል ጋር ይደባለቃል ጠጅ and water ጠጅ ከውሃ ጋር ይደባለቃል water ከኦይል ጋር immiscible ነው አይደባለቅም water ከሃኒ ጋር ከማር ጋር ይደባለቃል miscible ነው water ከፔትሮል ጋር ከናፍጣ ጋር አይደባለቅም ጋሶሊን and ናፍጣ ሁለቱም ነን ፖላር ናቸው ይደባለቃሉ what type or types of intermolecular or interparticle forces exist when the following pairs interact intermolecular force ወይንም interparticle force አንዱ ሞለኪውል ለምሳሌ ዋተር ላይ ካየን አንዱ ዋተር ሞለኪውል ከሌላ ዋተር ሞለኪውል ጋር የሚያገናኙ ፎርሶች እንደሆነ አይተናል ኢንተር ይባላሉ ነገር ግን ውስጥ ላይ ያለው ዋተር ሞለኪውል እንዲሰራ በመሃሉ ያለው ቦንድ ደግሞ ወይንም ፎርስ ደግሞ ኢንትራ ይባላል እዚህ ጋር ደግሞ ይሄኛውን አንዱን ዋተር ሞለኪውል ከሌላው ጋር የሚያገናኝ ኢንተርሞለኪውላር ወይንም ኢንተርፓርቲክል ፎርስ ይባላል ለምሳሌ ሃይድሮጂን ብሮማይድን ከሃይድሮጂን ሰልፋይድ ጋር ለማገናኘት የትኛው ፎርስ ነው ሁለቱም ፖላር ሞለኪውሎች ናቸው ሁለቱም ምን አላቸው ፖዚቲቭ እና ኔጌቲቭ ሃይድሮጂን ብሮማይድን ብናይ ሃይድሮጂን ብሮማይድ ፖዚቲቭ ሃይድሮጂን ኔጌቲቭ ሳይድ ፖል አላቸው ፖዚቲቭ እና ኔጌቲቭ ፖል ሃይድሮጂን ሰልፋይድን ብንወስድ ሁለት ሰልፋይዶች አሉ ኔጌቲቭ ፖል ፓርሻል ኔጌቲቭ ሰልፈር ፖዚቲቭ ፖል ሃይድሮጂን አለ ስለዚህ ሁለቱም ፖል ስላላቸው ዳይፖል ፎርስ ነው ማለት ነው የሚሆነው ዳይፖል ሁለቱም ፖል አለ ይሄኛው ኔጌቲቭ ከዚህኛው ፖዚቲቭ ጋር ይገናኛል ማለት ነው ስለዚህ በመሃላቸው ያለው ዳይፖል ኢንተራክሽን ነው እዚህ ጋር ክሎሪን ሞለኪውል Cl ነን ፖላር ነው እዚህ ጋር ከካርበን ቴትራ ብሮማይድ ጋር አራት ብሮሚን አለ ይሄ ምንድነው ነን ፖላር ነው ስለዚህ በነን ፖላሮች መሃል ያለው ቦንድ በነን ፖላር ሞለኪውሎች ላይ የበለጠ የሚታየው ለንደን ፎርስስ ወይንም ዲስፐርሽን ፎርስስ ይባላል ስለዚህ በእነዚህ በነን ፖላሮች መሃል እንዲገናኝ የሚያደርገው ፎርስ ለንደን ፎርስ ነው ወይንም ዲስፐርሽን ፎርስ ነው ሌላ እዚህ አዮዲን ሞለኪውል አለ አይ ነን ፖላር ነው አዮዲን ሞለኪውል ከናይትሬት አይን ጋር ኔጌቲቭ አይን ወይንም አን አይን አለ እና አይን ከነን ፖላር ጋር በሚገናኝበት ጊዜ ምንድነው የሚባለው አይን ዳይፖል ነው የሚባለው ምክንያቱም ነን ፖላሩን ምን እንዲይዝ ያደርገዋል ፖል እንዲይዝ ያደርገዋል ፖዚቲቭ እና ኔጌቲቭ ፖል እንዲይዝ ያደርገዋል ይሄ አይኑ ኔጌቲቭ አይን ነው ስለዚህ ይሄ አናየኑ ፖዚቲቭ እና ኔጌቲቭ እንዲይዝ ስለሚያደርገው አይን ዳይፖል ይባላል እዚህ ጋር አሞኒየም አለ አሞኒየም ከቤንዚን ጋር ደግሞ ያለው አሞኒየም ፖላር ነው ቤንዚን ደግሞ ነን ፖላር ስለዚህ ምን ያደርጋል ይሄ ፖላሩ ፖዚቲቭ እና ኔጌቲቭ እንዳለው ነን ፖላሩን ምን እንዲይዝ ያደርገዋል ፖዚቲቭ እና ኔጌቲቭ እንዲይዝ ያደርገዋል ነን ፖላሩ መጀመሪያ ባዶ ነበር ወደዚህ ሲጠጋ ፖዚቲቭ እና ኔጌቲቭ እንዲህ ስለዚህ ዳይፖል ኢንዲዩስድ ዳይፖል ይባላል ይሄኛውም የአየኑ አየን ኢንዲዩስድ ዳይፖል ነው የሚባለው ዳይፖል ሲ ላይ ያለው ዲ ላይ ያለው ደግሞ ዳይፖል ኢንዲዩስድ ዳይፖል ፖል ያለው ነን ፖላሩን ፖል እንዲኖረው ያደርገዋል ይሄኛው ደግሞ አየን ይሄ ናይትሬት አየን ነን ፖላሩን ፖል እንዲይዝ ያደርገዋል በዚህ ምክንያት ነው